The Voice of America. ሀብታቸውን ያላሳወቁ 184 የመንግስት ባለሥልጣናት በቁጥጥር ስር እንዲውሉ መወሰኑን የኢትዮጵያ ስነ ምግባርና ፀረ ሙስና ኮሚሽን አስታውቋል። ባለሥልጣናቱ በሕጉ መሰረት ሀብታቸውን እንዲያስመዘግቡ በተደጋጋሚ ቢነገራቸውም መፈጸም ያልቻሉ ናቸው ብሏል ኮሚሽኑ። ሙክታር ጀማል ዝርዝሩን ይዟል። በቁጥጥር ስር እንዲውሉ የተወሰነባቸው ባለሥልጣናት ሀብታቸውን እንዲያስመዘግቡ ከሰኔ 30 2012 የመጨረሻ ጊዜ ገደብ መቆረጡ በተደጋጋሚ ቢነገራቸውም ፍቃደኛ ሳይሆኑ ቀርተዋል ሲል የኢትዮጵያ የስነ ምግባርና ፀረ ሙስና ኮሚሽን የሀብት ማሳወቅና ማስመዝገብ ዳይሬክቶሬት ዳይሬክተር አቶ መስፍን በላይነህ ለቪኦኤ ገልጸዋል። በተቀመጠላቸው የጊዜ ገደብ ውስጥ አብዛኞቹ ሚኒስትሮች፣ ሚኒስትር ዴታዎች፣ ዋና ስራ አስፈጻሚዎች፣ ዋና ዳይሬክተሮች፣ ምክትል ዋና ዳይሬክተሮች እና በየደረጃ ያለ የስራ ኃላፊ ሀብቱን አስመዝግቧል። ይሁን እንጂ አሁን የለየናቸው 184ቱ ከፍተኛ የመንግስት ባለስልጣናት በፌዴራልና በአዲስ አበባ ደረጃ ያሉት ግን በዚህ ውስጥ ማለፍ ያልቻሉና እኛም በቴሌቪዥን በራዲዮ እንዲሁም በደብዳቤ ጥሪ ያደረግንላቸው በጥሪ መልካም ፍቃድ ወይም አውንታዊ ምላሽ ያልሰጡና ፍቃደኝነት የጎደላቸው ናቸው ብሎ መውሰድ ይቻላል። በመሆኑም ኮሚሽኑ ማድረግ ያለበት ህግን ማስከበር ስላለበት በሀብት ማሳወቅና ምዝገባዎች አንቀጽ 22 መሰረት ጉዳዩን ለምርመራ አካል መላክ ነው። እንግዲህ ይሄ አፈጻሚ አካል ነው። ከአፈጻሚ አካል ውስጥ አንዱ ስንልክ ምንድን ያደረግ ነው? ለፌዴራል ጠቅላይ አቃቤ ሕግና ለፌዴራል ፖሊስ ኮሚሽን በአድራሻ የጻፍ ነው። በግልባጭ ለኢፌዴሪ የህዝብ ተወካይ ምክር ቤት የተከበሩ አፈ ጉባኤ ይደርሳቸዋል። በዛ መልክ ተልኳል። እንዲሁም በግልባጭ ለኢፌዴሪ ጠቅላይ ሚኒስትር ጽህፈት ቤት ተልኳል። ሀብት የማስመዝገቡ ዋና ዓላማ በመንግስት መስሪያ ቤቶች የአሰራር ግልጸኝነትን ለማስፈንና የባለስልጣናቱን ውሳኔ ከህዝብ ጥቅም ጋር እንዳይጋጭ በማድረግ ሙስናና ብልሹ አሰራሮችን ለመከላከል የታሰበ መሆኑን ዳይሬክተሩ አብራርተዋል። ኮሚሽኑ እንዲያዙ የወሰነባቸው 184 የመንግስት ባለስልጣናት ስም ባይጠቀስም በፌደራል ደረጃና በአዲስ አበባ ውስጥ የተሾሙ መሆናቸውን አቶ መስፍን በላይነህ ተናግረዋል። በፍትህ አካል ጉዳያቸው ስለተያዘ ስማቸውን ለመዘርዘር ይቸግረናል። ግን እንደው በአጠቃላይ ስንገልጻቸው ግን በፌዴራል ደረጃ ሲባል እንግዲህ በፌዴራል ደረጃ ያሉ መስሪያ ቤቶች ላይ የሚሰሩ እንዲሁም አዲስ አበባ መስተዳድር ከማዕከል እስከ ስራተኛ ወርቀን የያዘበት አግባብ አለ። ግን አሁን የሄድንበት አግባብ ከዚህ በፊት ቅድም እንዳልከው ዋርኒንጉ ወይም አስቀድሞ የማሳወቁ ስራ በደብዳቤ ጻፍንላቸው እና ከፊ የህዝብ ግንኙነት ስራ የተሰጣባቸው ተቋማትና የተቋሙ የስራ ኃላፊዎች ወይም ምክትል ስራ ኃላፊዎችን የሚያካትት ነው። ከስልጣናቸው አንጻር መግለጽ የሚቻላለ ምን ያህል ሚኒስትሮች፣ ምን ያህል ሚኒስትር ዴታዎች፣ ምን ያህል ዳይሬክተሮች ወይ ደግሞ ምን ያህል ቢሮ ኃላፊዎች ሊኖሩ ይችላል? አሹር ማድረግ ሁሉም ሚኒስትሮች አስመዝግበዋል። ቀጥለው ካሉት ውስጥ ሚኒስትር ዴታዎች አሉበት። በየደረጃ ያሉ የቢሮ ኃላፊዎች አሉ ወይም ደግሞ የተቋም ኃላፊና ምክትል ኃላፊዎች አሉበት፣ ስራ አስፈጻሚዎች አሉበት። እነዚህ ሹመኞች ደግሞ ወይ ባለስልጣናቶች አሁን ከለውጥ በኋላ በብልጽግና ፓርቲ ውስጥ ያሉ ናቸው ወይ በቀድሞ ኢህአዴግ ውስጥም የነበሩ ናቸው? ምን ያከራክራል? እንግዲህ ተፋሚን እኮ ገዢው ፓርቲ ነው የሾመው። አሁን በስልጣን ላይ ያሉ ናቸው ወይስ ከዚህ ቀደም ስልጣን ለቀው የራቁ ናቸው ለማለት ፈልጌ ነው። አሁን በነባራዊ ሂደት የመንግስት መዋቅር ውስጥ ወይም በህግ አስፈጻሚነት ወይም በህግ አውጭነት ወይም በህግ ተርጓሚነት ያሉ አካላት ይመለከታሉ። አሁን ባለው ነባራዊ ሂደት በብዛት የሚወራው መሰል የሙስና ጥያቄዎች ሲነሱ መንግስት የሚፈልጋቸውን ሰዎች ለመምታት ለማሰር የሚጠቀምበት አንዱ ቱል ነው የሚሉ ሐሳቦች ይነሳሉ። ምናልባት በአሁኑ ውሳኔ መሰል ጥያቄዎች ላለመነሳታቸው ምን ዋስትና አላቸው? አትመስልም? አንድ ምንድነው ነገር ቀደም ያለውን በዛ አንተ ተጋለጠ ሊሆን ይችላል። ታቱ ተመታችን ለስራ አስፈጻሚ ነበር የቀድሞ የፌደራል ክኖግባ ነበር ሙስና ኮሚሽን ተዘርነቱ ቀጥታ ለፕራይም ሚኒስትሩ ነው። አሁን ላይ የተጠርነቱ ለተወካይ ምክር ቤት ነው። በብዙ ጠንካራ የዲሞክራሲ ተቋማት ነጻ ተብሎ አሁን እየተገነቡ ካሉ የዲሞክራሲ ተቋማት ውስጥ አንዱ የፌደራል ክኖግባ ነበር ሙስና ኮሚሽን። ስለዚህ እኔ እንደ መምሪያ ይሄን ጉዳይ ስመራ እስካሁን በጣልቃ ገብነት ይሄን አውጣው ይሄን አስገባው የሚል ጫና አለ። የ184 የመንግስት ባለስልጣናት ስም ዝርዝርና ኃላፊነት ከትናንት በስቲያ ነሐሴ 22/2012 ለፌደራል ፖሊስ የሙስና ወንጀል ምርመራ ክፍል መላኩን የገለጹት ዳይሬክተሩ አቶ መስፍን የሚመለከተው አካል ተከታትሎ እንዲያስፈጽም አሳስበዋል። ለአሜሪካ ድምጽ ሙክታር ጀማል ነኝ ከአዲስ አበባ።